አዲስ አበባና የአያ ተረኮች አዲስ አበባ ተረኮች አሏት። ግን አብዛኛዎቹ ተረኮቿ የራሷ ሳይሆኑ ከገጠር የወሰደቻቸው ናቸው። አዲስ አበባ ራሷ ከገጠር የፈለሱ ገጠሪዎች ከተማ ያደረጓት ከተማ ስለሆነች የራሷ የከተማ ወጎች ከገጠር ተረኮች ብዙም አይርቁም። የአዲስ አበባ የሳር ቤቶች፣ የውሃ ጉድጓዶች፣ የከብቶች የግጦሽ ስፍራዎች፣ የካብና የሰንሰላጥሮች፣ የኩበት ክምሮች፣ የጭነት አህዮችና የአህያ ጭነቶች ሁሉ ጨርሰው የጠፉ ገጽታዎች አይደሉም። ዛሬም በመቶዎች የሚቆጠሩ የጭነት አህዮች ከነጭነታቸው ከኮልፌ እህል በረንዳ ተነስተው ወደ ጉለሌ፣ አባኮራን ሰፈር፣ ሽሮሜዳ፣ መርካቶና ወደ ሌሎች አካባቢዎች ይጓዛሉ። በከተማው ውስጥ ያሉትን የጭነት አህዮች ብዛት እንደ ታክሲውና ሌላው ተሽከርካሪ በቁጥር መዝግቦ ያዘ ጽፈት ቤት መኖሩ ባይታወቅም ያለማጋነን በመቶዎች ምናልባትም በሺዎች የሚቆጠሩ አህዮች በአዲስ አበባ የጭነት አገልግሎት ይሰጣሉ። አንዳንድ ጊዜ ከማለዳ እስከ ረፋድ ባሉት ሰዓታት በያቅጣጫው የከተማውን ሰፈሮች አቋርጠው የሚያልፉ የአህዮች ስብስቦች ከ10 እስከ 20 ይደርሳሉ። ለምሳሌ ከመሳለሚያ እህል በረንዳ ተነስተው በአውቶቡስ ተራ በኩል በጨው በረንዳ፣ በአባኮራን ሰፈር፣ በዮሐንስ ቤተ ክርስቲያን አድርገው ወደ ቀጨን የሚጓዙት አህዮች ሚና የአንድ 20 ኩንታል የሚጭን አይሱዙ ሚና ነው። ብዙ የከተማው ነዋሪዎች ግን የነዚህን አህዮች ባለቤት እንደ አንድ አይሱዙ የጭነት መኪና ባለቤት አያከብሩትም። ምክንያቱም በብዙዎች ከተሞች ዘንድ ቅርጽና ዘዴ፣ መገልገያውና መንገዱ ካላማውና ከመጨረሻው ውጤት የበለጠ ግምት ስለሚሰጣቸው ይሆናል። የከተማ አህዮችን ከተሞች ስፍራቸው አይደለም ብሎ ስለሚያስባቸው በጥላቻና በንቀት ይመለከታቸዋል። በዚህ ሳቢያ የአዲስ አበባ አህዮች በገጠር ካሉ አህዮች የበለጠ በንቀትና በጥላቻ የሚታዩ ሳይሆኑ አይቀሩም። ይሁን እንጂ ዋናው ጉዳይ የገበያና የአዋጭነት ነገር በመሆኑ አዲስ አበባ አህዮችን ጠልቶ እስከዛሬ ከከተማው ሊያስወጣቸው አልደፈረም። ብዙ የከተማው ትንንሽ ሱቆችና ቸርቻሪዎችም ከመርካቶና ከተለያዩ ማከፋፊያዎች የሚገዟቸውን ሸቀጦች በአህያ አስጭነው በከተማው መንገዶች ሲያልፉ መመልከት የተለመደ ነው። እያንዳንዳቸው 2 ጆንያ የታሸገ መኮረኒ ላይ አንድ ካርቶን ብስኩት ደርበው ወደ አንድ የሰፈር ሱቅ ለመድረስ የሚጓዙ 2 እና 3 አህዮች በየመንገዱ ይታያሉ። አንዳንድ ጊዜ አህዮቹ ያለ ነጂ ወደ መድረሻቸው የሚጓዙበት አጋጣሚም አለ። እነዚህ አህዮች ይህን ክህሎት ያዳበሩት ለረጅም ጊዜ በአንድ መስመር ላይ ጭነት ከማመላለስ ልምድ ሊሆን ይችላል። አህዮቹ ከጉዟቸው መጨረሻ ካለው በልምድ ከሚያቁት ሱቅ ሲደርሱ ራሳቸው ይቆማሉ። ምናልባት ነጃቸው በመቶ ሜትር ርቀት ላይ ይከተላቸው ይሆናል። አህዮቹ መድረሻቸውን አውቀው እስከተጓዙ ድረስ ነጃቸው ተከተላቸው እንጂ ነዳቸው ለማለት ያስቸግራል። በአንጻሩ ደግሞ አንድ አይሱዙ መኪናን ነጂው ከመሳለሚያ እህል በረንዳ እስከ ቀጨኔ እህል እየጫነ ለ10 ዓመት ቢነዳው እንኳ መኪናው መንገዱን ለምዶ ራሱ ሊሄድ አይችልም። ምናልባት በዚህ ዘመን ገና በመሞከር ላይ ያሉት ሰው አልባ መኪኖች ተፈጥነው በስራ ላይ ከዋሉ የአዲስ አበባ አህዮችን ያስንቁ ይሆናል። በአዲስ አበባ ብቻ ሳይሆን በአብዛኛው ኢትዮጵያ የአህዮች አገልግሎት ከፍ ያለ ዋጋ አለው። ይሁን እንጂ አህያን መናቅ ደግሞ የብዙ ኢትዮጵያውያን ተረክ ነው። ምናልባት ኢትዮጵያውያን እስከ 21ኛው ክፍለ ዘመን ድረስ ከአህያ ጥገኝነት ሊወጡ ያልቻሉት ንቀታቸው በፈጠረው የአህያ እርግማን ሊሆን ይችላል። ከ10 ዓመት በፊት በብሾፍቱ ከተማ ስለተከፈተ የአህዮች መታከሚያ ማዕከል ዜና እንዲሰሩ የተላኩ የአዲስ አበባ ጋዜጠኞች ወደ ስፍራው የተጓዙት ይህንኑ ንቀት ተሸክመው ነበር። የሕክምና ማዕከሉ የእንስሳት ሐኪም አህዮች ለእያንዳንዱ የገጠር ቤተሰብ ስለሚሰጡት ምጣኔ ሀብታዊ ፋይዳ ሲያስረዱ ጋዜጠኞቹ መረጃውን ቢቀበሉም ንቀታቸውን ግን ሊያስወግዱት አልቻሉም። የሕክምና ማዕከሉ ዋና ዓላማም አህዮችን አክሞ አገልግሎት እንዲቀጥሉ ከማድረግ በተጨማሪ ማህበረሰቡ ስለ አህዮች ያለውን ንቀት እንዲተው ለማድረግ ነበር። ስለዚህ ለጋዜጠኞች በህትመት ከተዘጋጁ ጋዜጣዊ መረጃዎች በተጨማሪ በእያንዳንዱ የመረጃ ከረጢት ውስጥ አንድ በአህያ ቅርጽ የተሰራ በደረት ላይ የሚደረግ ባጅ ነበረበት። ሆኖም ጋዜጠኞቹ በሁኔታው ከመገረምና ከማላገጥ እንዲሁም ከመሳቅ አልፈው በደረታቸው ላይ አላደረጉትም። በሌላ ጊዜ በአዲስ አበባ ሂልተን ሆቴል
የኤርባስ ኩባንያ ስለ ኤርባስ አውሮፕላን ባዘጋጀው የንግድ ማስፋፊያ ጋዜጣዊ መግለጫ ላይ የተገኙ እነዚህ ጋዜጠኞች በስፍራው የተሰጣቸውን የሸቀጥ ማስታወቂያነቱ የጎላ በኤርባስ አውሮፕላን ቅርጽ የተሰራ ባጅ ደረታቸው ላይ ለማኖር የመግለጫውን ማብቂያ ጊዜ መጠበቅ እንኳን አልቻሉም ነበር። እነዚህ አዲስ አበባ ጋዜጠኞች ልባቸው የሚነካለትና መንፈሳቸው የሚማረክለት ጉዳይ ሲታይ ሙያቸው በበረታ ድርቅ የተመታና ግልብነት የገነነበት መሆኑን መገንዘብ አያዳግትም። ሰፊውን ማህበረሰብ የሚወክለውን የኑሮ ተረክ ከመዘመር ይልቅ ስለ ብልጭልጩ ሸቀጥ፣ ስለ ማስቲካውና ከረሜላው መጮህ ይመርጣሉ። የውቀት መመዘኛውም ራስን ንቆ ያልሆኑትን መስሎ መታየት ነው። የአህያ ንቀትና የኤርባስ አክብሮትም የተረኮቻችን አሽሙረኝነት ነው። አንዳንድ መረጃዎች እንደሚሉት ኢትዮጵያ ከቻይና ቀጥሎ በዓለም ላይ ብዙ አህዮች ያሏት ሀገር ነች። በዓለም ካሉት 43 ሚሊዮን አህዮች ውስጥ ኢትዮጵያ ከ5 ሚሊዮን በላይ እንደምትይዝ ልዩ ልዩ መረጃዎች ይጠቁማሉ። የሰው ልጅ በአህዮች መጠቀም ከጀመረ ከ5000 ዓመታት በላይ እንደሚሆንና ከብዙ የሰው ልጅ ስኬቶች ጀርባ አህዮች መኖራቸውም ተጽፏል። የሰው ልጅ በለት ተለት ኑሮ ከማገልገል አልፈው አህዮች በአያሌ ጦር አውደውጊያዎችና ብዙ ታሪካዊ የግንባታ ስራዎች ውስጥ መሳተፋቸው ማይካድም። ስለ አህያ ከተባሉት ተረኮች ሁሉ የአህያ መናቅና መከበር ሰምና ወርቅ ሆኖ የተከሰተበት ተረክ ቢኖር በእለተ ሆሳዕና ኢየሱስ በአህያ ውርንጭላ ላይ ተቀምጦ የተጓዘበት ይገኛል። ከ5000 ዓመታት ጀምሮ አሁንም ድረስ በአህያ ከሚጠቀሙት አገሮች መካከል ኢትዮጵያ፣ ግብጽ፣ ቱኒዚያና ከሳህራ በስተደቡብ የሚገኙት ብዙ የአፍሪካ አገሮች ይገኙበታል። የነዚህ ሁሉ ዘመናት ታሪክ የተጻፈው በሰው ልጅ አሻራ ብቻ ሳይሆን በአህያም ዱካ ጭምር ነው ማለት ይቻላል። አዲስ አበባ በስከዛሬ ጉዞ አይተሸከመችው የአህያ ውለታም ከአህያ ሸክም የማይተናነስ ነው። ስለ አህያ የተፈጠሩት አያሌ ተረኮች የንቀት ተረኮች ቢሆኑም አህያ በሁሉም ስፍራ አመዳፋሽ ሆናለች ለማለት ያስቸግራል። በመቀሌ ሰማዕታት ሐውልት ውስጥ ከተካተቱት በርካታ የተጋድሎ ተረኮች ውስጥ የአህያ ተረክ አንዱ ነው። በአያሌ ጉዞዎች፣ ውጣውረዶችና ትግሎች ውስጥ ድርሻዋ ሊካድ የማይችለውን አህያ ከተረኮቻችን ውስጥ እንዳትኖር ማድረግ ፍትሐዊነት አይሆንም። የዚህችን እንስሳ ተረክ ንቀት እንዳያኮስሰው የመጠየቅ ጉዳይ ስለ ውለታና ስለ ታሪክ ብቻ የሚደረግም አይደለም። ዛሬ በኢትዮጵያ ከስፍራ ስፍራ ከሚጓዘው ጭነት ውስጥ የአምስት ሚሊዮን አህዮቻችንን ድርሻ መርሳት ራስን ማታለልም ጭምር ሊሆን ይችላል። በባህላችን አህያ ካላገልግሎት የሚያዝ እንስሳ ባለመሆኑ በይፋዊ መረጃዎች ላይ የሚጠቀሱት 5 ሚሊዮን አህዮች ጭነት በማጓጓዝ ላይ ናቸው። ይህ የጭነት ማጓጓዣ ዘርፍ ራሱን በቻለ የሚኒስቴር መስሪያ ቤት አለመመራቱና ከዚህ አይነቱ መዋቅር የሚገኙ አስከባሪ ተረክ የሌለው መሆኑ እውነት ነው። ነገር ግን በአነስተኛ ገበሬዎች ግብርና እየተመራ በፍጥነት በማደግ ላይ ባለው የአገራችን ምጣኔ ሀብት ውስጥ የአህዮቹ ድርሻ ቁልፍ ስፍራ ይይዛል። ማዳበሪያው፣ ዘሩ፣ ወደ ጎተራ የሚገባውና ወደ ገበያ የሚወጣው ምርት እንቅስቃሴ ሁሉ አህያ ሳይገባበት ሊታሰብ አይችልም። ብሾፍቱ የሚገኘው የአህዮች የሕክምና ማዕከል ከተቋቋመ ጊዜ ጀምሮ በቋሚውና በተንቀሳቃሽ አገልግሎቱ እስከ ዛሬ ለግማሽ ሚሊዮን ያህል አህዮች ሕክምና መስጠቱ አህያ በምጣኔ ሀብታችን ውስጥ ያላት ቁልፍ ስፍራን ይጠቁማል። የአህያን አገልግሎት ከግብርና ጋር ብቻ አያይዞ ማየትም የማያስፈልግ ውሱንነት መሆኑን ለማሳየት የአዲስ አበባ የአህያ ተረኮች ምስክሮች ናቸው። ምናልባት መገናኛ ብዙሃን ከፍ ላለውና ለግዙፉ ጉዳይ የሚያደሉ በመሆናቸው ምክንያት ዘንግተውት ሊሆን ይችላል እንጂ በተጠናቀቀው የአገራችን 2007 ምርጫ ከ45000 በላይ ወደሚሆኑት የምርጫ ጣቢያዎች የምርጫ ቁሳቁሶች በማጓጓዝ ረገድ አህዮች ድርሻ አልነበራቸውም ብሎ መገመት እውነታን መዘንጋት ሊሆን ይችላል። ከዚህም አልፎ ተርፎ የአህያን የአገልጋይነት ልክ ይበልጥ አስቸጋሪ በሆነ አውድ ውስጥ ልንመለከተው እንችላለን። በ1992 ዓ.ም ኢትዮጵያ ከኤርትራ ጋር በገጠመችው ውጊያ የአህዮች ድርሻ ከሩሲያ ሰራሾቹ ኤስዩ 27 የጦር አይሮፕላኖች የሚተናነስ አልነበረም። የኢትዮጵያ መከላከያ ሰራዊት በድርብርብ ምሽጎችና በማይጣሱ የፈንጂ አጥሮች የተያዘውን የዛላምበሳ ግንባር ለማስከበርና ሌሎች የኢትዮጵያ መሬቶችን ለመቆጣጠር በተደረገው ውጊያ ውስጥ የአህዮች ድርሻ ቁልፍ ነበር። አህዮችን በውጊያው የማሳተፉ የጦር ስልትም ከአገራዊ ብልሃት ተቀጥቶ ከዘመናዊ ቴክኖሎጂ ጋር የተቀናጀ ለውጊያው ስፍራና ለታለመው ድል የሚያበቃ አዋጭ ዘዴ ነበር።
سلازي وسانيو جا كمجمرو بفيت كبزو يتقراي قبريوش يتسبس سواهيوش بيالتو مدبنيا منو يتسفر اللاتشو كسراويتو غار يتورلم مدادر قوان لجوليو تنكساكاش يبودن مساريوشن تيجيتوشن النايتور قساكوشنو عسجاري بهون ملك عمدر بتاكسنا داننا ورجب بنيوست قراننا كاين سايايو اندبك لو يسجرو تاقوزوال تاقوزو يلوجستيك جبدو فاسموال بجبدو اتشوم يسراويتون شاكم عقل الاول يهيت ارسلت اهيوشن كزمناويت ارجيتوشن نهيليكوبتروش غاراق قناشتو يتزاقاجو يسراويتو اكايد منم تشكر كاري يمي قباب باتشوننا يتلات ار تكرت يمي ستاكون عسجاري مريتوش سلام الرطانو النزيا بتاكسو دوفوس ثملالسو يتورقوساكوس يعملالسو اهيوش بوالا بعيقاننا باسيم باتراروش بكل يتلاتن مشيك سابرو ودسان افيق ساقسو يتوبيا مكلاكي اسراويت يجغن النتنا يبلهات مساري وش نبرو بزيه جابدو يتمو اللابتو جاوست اهيوش شاكم بزات سايهون بتلات يتمت تود كوال بسانيور شيزت امتو زت انهولت تامت امرت عند بسفرايا قنيهو تيتور مكونن اندن اقارين بسرالا يجالو بت ايجي تيتمتو ايوشن قالموتو بستكر ما انمتو تواتشو عالفم نبر مكونن اين اقارين اقار بعمرو اي مسلو عالك كسات اللي بيلينيم يكو السلا هيان باهي ياجنن قاودو اقياو ناركو نبر بلوني بزي قزي عندن اقار اصابكو ايتوبيا ويان اهيان امينكوت يا اقل قلوتو تلك انت سايقبات توسلك الرايد اللم يا اقل قلوتو لك الجيك سلاق الزفنة ولتاهم الجيك سلاق الزاليوني چلال إتوبيا بيان أهياني أكبرالو مالتي چلال داقموم أهياني نقالو كبرونا نقاتو تاقلاقلوال يالفا سانبت داقتي اللم مالت چاهيا يميلو عبابال يا أهيان لاقل قلوت مدكامير ردانا كنقات غاري عدبال لقوال يه باهيا تراكاتشن استيالله أهياوونو عشمور لمن نيوم وقاتشنن كا إتوبيا هيوچ وداد ديساوا هيوچن ملسنا እናጠቃል 125 ዓመቷን ያከበረችው አዲስ አበባ ዛሬም ድረስ ባህያ ማጓጓዣ ተጠቀማለች። ዛሬም በብዙ የአባ አካባቢዎች እህል ልዩ ልዩ ሸቀጣ ሸቀጥ ባህዮች ይጓጓዛል። በብዙ ኪሎ ሜትሮች የሚቆጠሩ አዲስ አበባ መንገዶችና የቤት መሰረቶችን ለመጣል የተራራ ያክል ግዝፈት የሚወጣው የተፈለጠ ጥቁር ድንጋይ ባህዮች ተጓጉዟል። ዛሬም አስኮንና የካም በመሳሰሉ የከተማ አካባቢዎች የቤት መስሪያ ብሎኬቶች ባህዮች ይጫናሉ። አስኳ አካባቢ ብሎኬት ባህያ ሲጫን ለያንዳንዱ ጡብ አንድ ብር ይከፈላል። አህዮች የዋህጥረት ባለባቸው አካባቢዎች ለችግር ጊዜ ደራሽ ቦቴዎች ናቸው። ይህን የአዲስ አበባና የኢትዮጵያ አህዮች ተረክ ከመቋጨታችን በፊት አዲስ አበባ ጨክና በህንጻ ካሸበረቁት በርካታ አደባባዮች መካከል በአንደኛው ላይ ግዙፍ ያህያ ሐውልት ብትተከል እንደ ባለ ልቦና ልትታይ ትችላለች። ካህያ ጀርባ ያለውን ኢትዮጵያዊነትም ያስከብራል። እነዚህ ከየሆቴሉ መኝታ ቤት የማይወጡት የፊልም ካሜራዎቻችንም አንድ አንድ ያህያም ቢመለከቱ የሚጥም የፊልም ታሪክ ሊከሰትላቸው ይችላል።